ጥሩ እንግዲህ ያው የአፍ ታሪክ ነው የተጨባጭ ጽሑፍ እንኳን ያየው ግን እንደሚሉት ጉዛራ የተቆረቆረ ከጎንደር በፊት ነው ነው የሚባለው ከጎንደር በፊት ነው የሚባለው እና የአጼ ፋሲል ያጎት ልጅ ነው ያጎት የዘመኑ ሽማግሌ እና በሬ ተከትለው ነው የሚባለው እንግዲህ ጎንደር ለማግኘት በዚያ እንትን ያን ሲወጡ አሁን ጎ የሚለውን ፊደል ያን እንትን ብለው እዚያ ሲሉ ከዚህ የተወሰነ ጊዜ ተቀምጦ ያው ይህን ግንቡንም ቤተ መንግስት አድርገው እንደተቀመጡበት ነው እንግዲህ ሰሩት የሚባል ፖርቹጋሎች ነው የሚባለው። ፖርቹጋሎች ሰርተውታል በዛን ጊዜ እንደውም በእንቁላል እና በዘፈን አድርገው ነው የሰሩት ነው የሚባለው ታሪክ። እንግዲህ ፖርቱጋሎች የመጡ ፖርቱጋሎች በአጼ ልብነ ድንግል ዘመነ መንግስት ነው ግራኝ በ1521 ዓመተ ምህረት ለወረራ ሲነሳ አጼ ልብነ ድንግል ድል ሆነው እየሸሹ ትግሬ መሬት ደረሱ። ግን ከመድረሳቸው በፊት ከወዳጅ ሀገር ፖርቱጋል ጦር እንዲላክላቸው ልከው ነበር። በዚህ ጊዜ አገሩ ሩቅ ከመሆኑም በላይ በመርከብ ነው የሚመጡ። መርከብ ከወረዱ በኋላ ብዙ እንትን አለና ከዚያ በመርከብ ተሰናክለው ቆይተው ነበር። አጼ ልብነ ድንግል ከሞቱ በኋላ ሚስቲቱ የእሳቸው ሚስት መልሶ ለፖርቱጋል ላኩ። አልተላከልኝ ሲሉ ከዚያ በኋላ በክርስቶፈርስ ደጋማ መሪነት 400 ፖርቱጌዞች ተላኩ መጡ። የሚቀበላቸው በኤርትራ ዛሬ ኤርትራ ተብለው የምትጠራ ባህማሴን የሚመራው ማን ነበር? ይስሐቅ ይባላል። እሱ ለሱ ላኩለት እንዲህ አለ ጦር መጥቷልና እንድትልክ ብለው በቅሎ ግመል በብዛት ላኩ። ከዚያ ተነስቶ እሳቸው አጼ ልብነ ድንግል ከሞቱ በኋላ እቴጌይቱ ትግሬ ነው የነበሩ በአረቡ ዛይ አዘቦ ራያ ቅድም ባልነው ሀገር ዛ ነበሩ። አዳ መጣ ክርስቶፈር ዘጋ መጣ ሲሏቸው ተጉዘው ሁደው ህምግር ተቀበሉት። መድፉን መትረየሱን በባሩድ የሚተኮስ መርሙጥ የሚባል ጠመንጃ ነበር ያን ዞ መጣ። ይህን ሲሰማ ግራኝ ከወሎ ተነስቶ መጥቶ ትግሬ መሬት ላይ ገጠመው። ሲገጥመው ግራኝ ቆሰለ። ይዘው ተጉ ሽሮ ቆይቶ በሌላ ጊዜ አሸንጌ ላይ የኢትዮጵያ ጦር ወደፊት ተጉዞ አሸንጌ ላይ ደረሰ። ግራኝ መጣ።
ጦርነት ገጠሙ በዚህ ጊዜ የፖርቱጋዝ ገዥ ወታደር ድል ሆኖ ሸሸ ሲሸሽ ማን ያዛል ክርስቶፈር ደጋማ ታዘ ተይዞ ግራይ መሐመድ በል እንግዲህ አንተ ተይዘሃል በኔ ሃይማኖት ግባ በኔ ሃይማኖት ካልገባ በዚህ መቅረቢያ ነው አንገት ክን መቆርጠው ብሎ ሲነገረው ክርስቶፈርስ ደጋ አመናለው በመራቁ እንት አለበት እግራይ እዛን ጊዜ በመጠሪያ ከትክቶ ገደለው ሞተ እሱ ሲሞት የክርስቶፈርስ ደጋ ማራገር የመጡት ወታደሮች በመጠኑ ሞተዋል ቆስለዋል እንደገና ተላከ ሞተዋልና ደግሞ ወታደር እንዲላክልኝ ተብሎ ተላከ ገላውዲዮስ ያጽየ ንብለድን ግልጅ ገላውዲዮስ ነበረ ገላውዲዮስን አነገሱት ከዚያ በኋላ ያቺ ሴትዮም ያም ሰርካች እንዲያውሎ ሙታል ያቺ ሴትዮም ግራይ አህመድን ወልዳለች ባህረር ከዚያ ተነስተ አንድ ወገን ይያሉ ጓደኞች ይሰዱት ነበር አንድ ወገን ማለት እናት ብቻ እንጂ አባት የለለ ማለት ነው እንዲያ ይያሉ ሲሉት እናት የነገርኝ ይያለ ሲል በ20 አመቱ ላይ ነግራዋለች አሁን ይሰውየ አባትክን መነኩስ የነበር እሱንም የገደለው የደብረ ሊባኖስ ካህናት ነው የገደሉት አላቸው ወዲያው የደብረ ሊባኖስን ካህናት ገደለ ቤተክርስቲያንን ማጣጣል ጀመረ የአቡነ ተክለ ሃይማኖትን ገዳም ቁርቁር እንዲያርገው አቃጠለ ከዚያ በኋላ ቤተክርስቲያናትን አቃጠለ ካህናቱ ቤተክርስቲያን አቃጠለ ካህናቶችን ፈጀ የሰው ደም እንደዋ ጎረፈ ከዚህ በኋላ እንዲህ ያደረገ መጥቶ ሳለ በእለተ ረቡዕ በስድስት ሰዓት ግራይ አህመድ ወድቀ በሀገረ ዘንተራ በእለተ ረቡዕ በስድስት ሰዓት ወሃለው ተጽለ ምልክት እንግል ታሪከ ነገስቱ በስድስት ሰዓት ላይ ያ ይነብር ገይ ነግስ ሚሰየት ፊ መውት ያለ ላጼን በልድንግል ይነግራቸው ነበር አንድ ታሪክ ሚሰየት የተባለው ሚናስ ለቱርኮሽ መግዣ ሆኖ ተሽጦ የሆኑ ነፍጠኞች መጥተውበት ነበር ከዚያ ላይ በእለተ ረቡዕ በስድስት ሰዓት ከዚያ ላይ ወይተው ሰባቱ ሁሉ ቢተኩሱ እሱን ገለውታል ግራይ አህመድ እንግዲህ አጠራጥር ያለውን ስላሉኝ ነው አዎ በዚያ እንዲያውሎ ሙቷል ወዲያውኑ ምን አንገበገበ ይያለ ፈረስ ወርቋል እሱ ምን አንገበገበኝ ይያለ ጎራዴውን አውጥቶ ወይራውን ቢመታው ወይራው ዘመመ ሳይቆረጥ ግን ቀረ ይዛን ግዜ ጀምሮ ፍት መጀመሪያ የነበረ ዘንተራ ኢየሱስ የሚባል ቦታ ነበር በዚህ በደንገራ ወዲ እንደነ ባርጫ ኢየሱስ አባርጫ ኢየሱስ ጀምሮ አሁንም ጎስላቸው ጎርጎራ መሰረቱ እንደገና ጎስላቸው አሪን ጎሂዶ ጎረታው እንደገና ጎስላቸው መጥተው ጎመንጌ እና ጎ በማለት ነው ጎ በማለት መላከ እግዚአብሔር የመረምጥቶ አሁን ከዚህ በኋላ ታዲ የቆርቆረው አባታቸው እነን ቀብረው ሳይቸው እንትካሉ በኋላ መንተናቸው በቁላቸው ከድታ ያጠፋል ያጠፋል በቁላ ከድታ እንትን ትመጣል ደፈጫ አሁን ደፈጫ ተመጣና እዚያ በቁንትል ገለባ ይሄን እንደምን ደረደረ ተባለ ሱሱት ያለ ተገኘ በዚያ ምክንያት ደፈጫ ይደረ አሁን ከዚያ ታዘ ያዘና ይቺ ማዶ ማን ትባላለች ይሄ ይሄኛው ይሃገር በጎር ደፈጫ ይባላል ያኛው ማዶ ግን እንደር ይባላል ብሎ ይላቸው ማለት ሲላቸው እንደር አዎ በጌታዬ በጎንህ ደር ማለት ነው ብሎ ያሽከርዮ ተነስቶ ወዴት ይላል እንደልተር ይዞ ለአጼ ፋሲል ይነግራቸው አጼ ፋሲል ምን ይላሉ አረ ያ የሚፈልጓት ሀገር አገኘዋል ይላቸው እንዴት አገኘ
ይሄው በጎን ሄደር የምትባል ቦታ አግኝቻለሁ። ናንዲት ብሎ ሳቸው ፈረሳቸው ጥሩ አሉ አሉ ማለት ነው። ወዲያው መጥተው እቺ ቦታዋ ነው እንትዛሉ ስለዚህ የቷና ካሳየና እዚህ አርባ የተውሳ የሚባል ቦታ ሳቸው በፊት እሱ ላይ ሲደርሱ ይሄ ነው ብሎ ይላቸዋል። አሁን ያገኘው ጎሻ ግን ያን ጎሽ እያባረሩ ቢገቡ ሲሉ ባህል ያጎሽ ነው ወደ መላከ ጊዜ ሁሉ ያናግራቸው ፋሲል ፋሲል ብሎ ሶስት ጊዜ ያናግሮ ያቺ የምትፈልጋት የምትደክምባት የነበረችው ሀገር በጎን ሄደር የምትባለው ይችላል። ጥልቀቱን የታቱን ብሾ ለማግኘት ማለት እና ስግል ያቀም የመንግስት ቦታ ጎንደር እየተባለ ጎ እያሉ መንግስታ ጎ እያለ በንግር ይሄ ቦታ ጎመንጀ ነው አገሩ ስሙ እና አገሬን አገኘ በሚል ልክ ጎንደርን እየፈለገ ሲመጣ ጎ እያለ ንግር ሲነግረው ከዚህ ላይ ጎመንጀ ተባለ። በዚህ መጥቶ ነው ይሄን የሰራ እና ቦታው ጎመንጀ ተባለ። ጎመንጀ ነው ቦታ አፈረስ ጫቶ ሀገር ጎንስታ ገይ ተነግሳለ ተውላ በዚህ እንዴ አፈረስ ጫቶ ሀገር ጎንስታ ገይ ተነግሳለ ተውላ በንግርት አሁን ጫቶ የሚባለውን ፈረስ ተነጋዴ መደብር አድሮ ተውሽ ጫቶ ሲላይቶ በብዙ ወርቅ ገዛ ይባላል። እዚህ ደግሞ ሲመጣ ሰራዊቱን አስከትቶ ጎመንጄ ሲልሰማ ጎያለ እዚህ ሰራ ሲመስል እዚህ እንደ ሰራ እንደ ቆየ ለተወሰነ ጊዜ በኦርቶዶክስ ሃይማኖት ቆይቷል። በፊት በመጀመሪያ በምን በኦርቶዶክስ በመጀመሪያ በኋላ ግን ከውጭ ሀገር ወይዘሮ ዘይበላል ዘሊሃን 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 አጭ ይባላል ሲኒ ይሄንም እየሰራ በኋላም ደግሞ ያው መቸስ ወይዘሮ ዘላን ከነጭ ሀገር አጭቶ ከየት ሀገር ነው ይባላል ግብጽ ሀገር ነጭ ሀገር ከግብጽ ነው ነው ሌላ ሀገር አይርባ ሀገር አይርባ አይርባላንም ማንም ይባላል ማርኛ ነን በዛ ነው። ከዛ ሲል 28 አመት ሲቀመጥ ያው ይቆያል። በኋላ ግን እሷን ሲያጭ ሃይማኖት ለወጠ ሃይማኖት ለወጠ ሃይማኖት ሲለወጥ ከዚህ ላይ ስንት ደም ፈሳል። ይሄ የገዳማት ሀገር ነው የሚባል ነበር ወደፊት ጊዜ የገዳማት ሀገር 7777 ነፍስ ከዚህ ላይ አልባል ያቺ ፋሲል ባሪያናት ትባላለች። አዎ ሲገለጽ አውራት ባሪያናት ትባላለች። ቀን ቀን ቤተ መንግስቱ ሲሰራ ተውላለች። ሌሊት ሌሊት ስተወገቧ ድረስ በሻንገቷ ድረስ ከባህር ተነክራት አንገረ ድልድዩ ከሱ ተነክራ ተራለች ስትጸል ማታ ማታ እንትን ማልዳ ማልዳ ትመጣለች። ሳትታይ መጥታ ያን የተለመደዋን ስራዋን ስትሰራ ትውላለች። ኋላ ባህታዊ ይገለጽላቸው አጼ ፋሲል እንትናቸው ሰውነታቸው ጠጉር ብቻ ነበረ ይባላል። እዚህ ሰፋ ያለ ታሪክ በዚህ ምክንያት ሴቶች ያደሩ ሴቶች እሳቸው ጋር ያደሩ ሴቶች ይገደሉ ነበር ይላል። በዚህ ምክንያት እሳቸው እንትን ብለው ማንን እንትን እንትን እሷን ነው የሚጠይቅ ተብለው ይጠይቋታል። ጠየቋት ሲጠይቋት ምንድን ነው ያላት ድልድይ ስራ ነፍስ ይማር እንዲባል ብላት ነው። እዚያ በኋላ ይህን ሁሉ ድልድይ ይሰራል አባይ እዚህኛም ጎንደር ተሰርቷል፣ መገጭ ተሰርቷል፣ አባይ እንትን ልየምድርና በጎንደሩ መሸጋገሪያ ተሰርቷል፣ ጎጃም ውስጥም ተሰርቷል። እና ይሄ ነብት የፋሲልን ነብስ ይማር እያለ እንዲሄድ በዚህ ምክንያት ነብስ ይማራል ብላ ስላለቻቸው በጣም የበቃች ባህታዊ ነበረች።
Thank you.